ሰላም የቻናላችን ተከታታዮች እንደምን አላችሁ? ዛሬ የ11ኛ ክፍል ባዮሎጂ ዩኒት 4 ቀጣዩ ሴክሽንን what are the consequences of the different size of cells የሚለውን ርዕስ ይዘንላችሁ ቀርበናል። እንደተለመደው ቻናላችንን ሰብስክራይብ፣ ላይክ and share ማድረግ እንዳትረሱ። What are the consequences of the different sizes of cells? ሴሎች different size መኖሩ ኮንሲኩዌንሱ ምንድነው? ሪዛልቱ ምንድነው? ውጤቱ ምንድነው የሚለው እናያለን። ፓርት 2 ዩኒት 4 ፓርት 2 ቪዲዮ ላይ እንዳየነው ሴሎች በሳይዛቸው they have wide range አላቸው። ሴሎች የተለያየ ሳይዝ አላቸው። አንድ ሴል how big are a cell ብለን በምንጠይቅበት ጊዜ የሴሉን how big የሚለውን ለመመለስ መጀመሪያ which cells you are talking about የሚለውን ነገር ማወቅ ያስፈልጋል የሚለውን አይተናል። ስለዚህ ሳይዞች ሴሎች የተለያየ ሳይዝ መኖሩ የሚያመጣው ኮንሲኩዌንስ ምንድነው የሚለውን እናያለን። ይህ የዲፈረንት ሳይዝ ኦፍ ሴልን አንደርስታንድ ለማድረግ የሚጠቅመን አንድ ዩኒት አለ። ይህ ዩኒት አርቢትራሪ ዩኒት ነው። ስለዚህ አርቢትራሪ ዩኒት ምንድነው የሚለውን ይህን ኪወርድ አይደንቲፋይ ወይም ዲፋይን በማድረግ እንጀምር። Arbitrary units are units we use when we don't know the actual dimension, but we know the mathematical relationship between different conditions. Arbitrary unit ማለት የአንድን ዩኒት ትክክለኛ ያልሆነውን actual dimension ሳናቀው በምንቀርበት ጊዜ የምንጠቀመው ዩኒት ነው። ነገር ግን mathematical relation አለው ከዲፈረንት ኮንዲሽን ጋር mathematical relation አለው። ስለዚህ arbitrary unit means units we use when we don't know actual dimension ያንድን ነገር actual dimensionን በማናቀበት ጊዜ arbitrary unit እንላለን። ስለዚህ የአንድ ኤሪያ ማለት ለምሳሌ ሬክታንግልን ወስዳችሁ የሬክታንግሉ ሄይቱን እና ዊድዙን ባታቁት ለምሳሌ ሄይቱ 2 ቢሆን 2 አርቢትራሪ ዩኒት ዊድዙ ደግሞ አንድ አርቢትራሪ ዩኒት ቢሆን አንድ አርቢትራሪ ዩኒት ታይምስ አንድ አርቢትራሪ ዩኒት 2 አርቢትራሪ ዩኒት ነው ኤሪያው ማለት እንችላለን። ስፔሲፊካሊ በሴንቲሜትርም ሊሆን ይችላል በሜትርም ሊሆን ይችላል። አክቹዋሊ የሆነውን ነገር ማወቅ ካልቻል በአርቢትራሪ ዩኒት ሪፕሬዘንት ማድረግ እንችላለን። ነገር ግን በተጨማሪ ማትማቲካል ሪሌሽን አለው ከዲፈረንት ኮንዲሽኖች ጋር ማትማቲካል ሪሌሽን አለው። ስለዚህ እነዚህ ዲፈረንት ሳይዞችን አሁን በምናይበት ጊዜ ኮንሲኩዌንሱን ስናይ አርቢትራሪ ዩኒትን ስለምንጠቀም አርቢትራሪ ዩኒት ምንድነው የሚለውን እንድታውቁ ስለፈለኩ ነው። ስለዚህ ወደ ርዕሳችን እንመለስ። what are the consequences of the different size of cells when a cell gets bigger? አንድ ሴል በጣም ቢገር እየሆነ በመጣ ቁጥር all its dimension change ሁሉም ዳይሜንሽኖቹ ይቀየራሉ። አንድ ሴል ሳይዙ ቢገር በሚሆንበት ጊዜ ወይም ቢገር እየሆነ በሚመጣበት ጊዜ ሁሉም የሴሉ ዳይሜንሽኖች ይቀየራሉ። It is easy to be tricked into thinking that when a cell double all its dimension it is twice as big. አንዳንድ ጊዜ ትሪክ ማድረግ እንችላለን። እዚህ ጋር ትሪክ ማድረግ እንችላለን። ለምሳሌ የአንድ ሴል ዳይሜንሽኑ ደብል ቢሆን ሴሉ ትዋይስ ቢግ ነው በማለት ነገር ግን ኢንፋክት በእውነት ወይም ቱ ዘ ሪያሊቲ ስናየው ግን there is now 8 times more cells are result ሁለት እጥፍ ብቻ ሳይሆን 8 እጥፍ ሴሎች በፋክቱ ትላል። ይህ ምንድነው? ሴል ዳይሜንሽኑ ደብል ሲሆን ሁለት እጥፍ የሚያድግ ይመስለኛል። ነገር ግን 8 እጥፍ ቱ ዘ ፋክት ያርጋል። እዚህ ጋር ትረዱት የሚፈልገው ኮንሰፕት
this is most easily explained ይህንን most explain ለማድረግ if we pretend that our cell is a cube ይህንን ለመረዳት ሴላችን ኪዩብ ቢሆን ብላችሁ አስባችሁ ታውቃላችሁ but the same principle holds true for other shapes also ሴላችን ኪዩብ ነው ብለን አስበን እንጂ ነገር ግን ሌሎች ሼፕም ላይ ሴል ወይም ሼፑ ሌላ ነው ብለን ብንረዳ ከኪዩብ ውጪ ባሉ ሼፕም ይህ ኤክስፕሌን የምናደርገው ፕሪንሲፕል ይሰራል ነገር ግን ኪዩብ ሴላችን ኪዩብ ነው ብለን በማሰብ ኤክስፕላኔሽኑን እዚህ ጋር መነሻ ነጥባችን ምንድነው አንድ ሴል ቢግ የሆነ በመጣ ቁጥር ሁሉም ዳይሜንሽኑ ይቀየራል አንዳንድ ጊዜ ትሪክ ልንሆን እንችላለን ወይም ትሪክድ ልንሆን እንችላለን እንዴት የአንድ ሴል ዳይሜንሽኑ ደብል በሚሆንበት ጊዜ ሁሉም ዳይሜንሽኑ ደብል በሚሆንበት ጊዜ ሴሉ ሁለት እጥፍ ያድጋል ብለን ልናስብ እንችላለን ከእውነት አንፃር ግን ከፋክት አንፃር ስናየው ግን 8 ታይምስ ነው ሞር ሴሎች ሊኖሩ የሚችሉት ይህንን ለመረዳት ሴላችን ኪዩብ ነው ብለን ብናስብ ብለን በመነሳት ኤክስፕላኔሽኑ ነው ነገር ግን ሴላችን ከኪዩብ ውጪ ነው ብለን ለመረዳት ብንሞክር ፕሪንሲፕሉ ይሰራል look at figure 413 figure 413 ተመልከቱ figure 413 figure 413 የሚያሳየን ምንድነው figure 413 የሚያሳይ how increasing size affects surface area and volume the measurement are in arbitrary units measurement በአርቢትራሪ ዩኒት ነው የተባለበት ምክንያት ምንድነው አክቹአሊ ሆኖ ዳይሜንሽን ስለማይታወቅ ስለዚህ ፊገር 413 how increasing size affects የአንድ ሴል ሳይዙ ኢንክሪዝ ባደረገ ቁጥር ሰርፌስ ኤሪያውና ቮሊዩምን እንዴት ነው አፌክት የሚያደርገው እንላለን ይህ ሜጀርመንት በአርቢትራሪ ዩኒት ነው ሜጀር የተደረገው ይሄንን look at figure 413 it shows 3 cubes of cells 3 cube of ሴሎችን ምክንያቱም የተነሳ ነው assumption ሴላችን ኪዩብ ቢሆን ብለን የተነሳ ነው it shows 3 cubes of different size 3 different size ያላቸው ኪዩቦችን ነው እንደምሳሌ ያስቀምጠው the linear dimension double from the first cell to the second cell dimension ከፈርስት ሴል የሰከንዱ ሴል double ሲሆን ብለን ኮንሲደር አድርገን ነው የሚለው the linear dimension double from the first cell to the second cell and double again from the second cell to the third cell ሶስት ኪዩቢክ የሆኑ ሴሎችን አስቀመጥ የመጀመሪያው ሁለተኛው ሴል የመጀመሪያው ደብል ነው ሶስተኛው ደግሞ ሁለተኛው ደብል ነው ስለዚህ ይሄንን በማድረግ but the surface area and the volume of the cell doesn't get ይሄን በመናይበት ጊዜ ሰርፌስ ኤሪያውና ቮሊዩማቸው ግን ደብልስ አይሆኑም ዳይሜንሽኑ ነው ደብል የሆነው ዳይሜንሽኑ ደብል ሲሆን ሆነ ማለት ቮሊዩማቸውና ሰርፌስ ኤሪያው ደብል ሆነ ማለት አይደለም there are 6 sides to cube አንድን ኪዩብ በመታዩበት ጊዜ 6 ገጽ አለው ኪዩብ ይሄንን ኮንሲደር ማድረግ አለባችሁ አንድ ኪዩብ 6 ገጽ አለው so we calculate the area of each side by multiplying length by width ስለዚህ የእያንዳንዱ ፊት 6 ገጽ አለው ይህ ስድስቱን ፊት የእያንዳንዱ ፊት ኤሪያ ማግኘት ከፈለግ ሌንግዝን በብሪዲዝ እያባዛን ኤሪያውን ማግኘት ይችላል so in the case of the first cell በመጀመሪያው ሴል የመጀመሪያው ሴል በታዩት arbitrary unit one arbitrary unit ነው because ምን አለው እዚህ ጋር ምን ስላለው ሌንግዝ ብሪዲዝም ሄይትም ስላለው ሄይቱም አንድ ነው ብሪዲዙም አንድ ነው ሌንግዙም አንድ ነው ብሪዲዙም አንድ ነው ሄይቱም አንድ ነው ስለዚህ አንድ arbitrary unit የተባለው ለዚህ ነው ስለዚህ in the case of the first cell this is one arbitrary unit AU times one arbitrary unit one arbitrary unit times one arbitrary unit means length times by bridges ማለት ነው length by bridges አባዝተን ኤሪያውን እናገኛለን ኤሪያው ስንት ነው one arbitrary unit times one arbitrary unit ኤሪያው one arbitrary unit square ነው አንድ arbitrary unit square ነው ነገር ግን ኪዩብ ስንት ፌስ አለው ወይም ስንት ገጽ አለው 6 አለው 6 ሲባዛ በአንድ ሰርፌስ ኤሪያው 6 ኤሪያ 6 arbitrary unit square
ስለዚህ ሰርፌስ ኤሪያው 6 አርቢትራሪ ዩኒት ስኩዌር ነው። ለምንድን ነው 6 አርቢትራሪ ዩኒት ስኩዌር የሆነው? 6 ገጽ ነው ያለው። እያንዳንዱ ገጽ አንድ ኤሪያ ስኩዌር ነው። እያንዳንዱ ገጽ ኤሪያ አንድ አርቢትራሪ ዩኒት ስኩዌር ስለሆነ። ሌላው so there are 6 sides to a cube. We calculate the area of each side by multiplying length times breadth. In the case of the first cell, this is 1 arbitrary unit times 1 arbitrary unit. So the area of one side is 1 area unit square. I mean 1 arbitrary unit square. ስለዚህ 6 ገጽ አለው። 6 ታይምስ 1 ሰርፌስ ኤሪያው 6 አርቢትራሪ ዩኒት ስኩዌር ነው ማለት ነው። ሌላው ቮሊዩም ነው። the volume of the cube is length times breadth times height ነው። ስለዚህ in the case of 1 ማለት ነው in this case ማለት ነው in the መጀመሪያው ኪዩብ ማለት ነው in this case 1 arbitrary unit times 1 arbitrary unit 1 times arbitrary unit ነው። በአጠቃላይ 1 arbitrary unit ኪዩብ ይሆናል ቮሊዩም ማለት ነው። 1 times 1 times 1 ሁሉም ዩኒት አርቢትራሪ ዩኒት ነው። አክቹዋል ዳይሜንሽኑ ስለማይታወቅ 1 arbitrary unit ኪዩብ ነው ቮሊዩም። ይህንን በመያዝ ወደ ቀጣዩ እንሄዳለን ማለት ነው። የመጀመሪያው ቮሊዩም 1 አርቢትራሪ ዩኒት ኪዩብ እና 6 አርቢትራሪ ዩኒት ሰርፌስ ኤሪያን በመያዝ ወደ ቀጣዩ እንሄዳለን። ወደ ቀጣዩ ከመሄዳችን በፊት ግን the ratio of surface area to volume እንሰራለን። the ratio to surface area to volume ማለት ሰርፌስ ኤሪያ ሲካፈል ለቮሊዩም ነው ሬሽዮ። ሰርፌስ ኤሪያው 6 ነው፣ ቮሊዩሙ 1 ነው። ስለዚህ 6 ዶት 1 ስለዚህ ሬሽዮ 6:1 ነው ማለት ነው። ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ 6:1 ነው የመጀመሪያው ኪዩብ። ወደ ሁለተኛው ኪዩብ ብንመጣ ደግሞ what about the second cell? ወደ ሁለተኛው ኪዩብ ሴል ብንመጣ the linear dimension has been doubled. መጀመሪያ አንድ የነበረው ሊኒየር ዳይሜንሽን ደብል ብናረገው አንድ የነበረው 2 አርቢትራሪ ዩኒት 2 አርቢትራሪ ዩኒት 2 አርቢትራሪ ዩኒት ይሆናል። በዚህ ጊዜ the linear dimension double ሲሆን the surface area ስንት ነው የሚሆነው? ሰርፌስ ኤሪያው ስንት ነው የሚሆነው? 24 አርቢትራሪ ዩኒት ስኩዌር ነው። ሰርፌስ ኤሪያው ደብል አይደለም፣ ከደብል በላይ ነው የጨመረው። እንዴት? ኤሪያ ማለት 2 አርቢትራሪ ዩኒት ኤሪያ ማለት ምንድን ነው? ኤሪያ ማለት the second case ሌንግዝ ታይምስ ብሪዲዝ ነው። ሌንግዝ ታይምስ ብሪዲዝ ማለት ሌንግዙ 2 አርቢትራሪ ዩኒት ሲባዛ 2 አርቢትራሪ ዩኒት ስንት ማለት 2 አርቢትራሪ ዩኒት ታይምስ 2 አርቢትራሪ ዩኒት 4 አርቢትራሪ ዩኒት ስኩዌር ነው የሚመጣው። ይህ 4 አርቢትራሪ ዩኒት ስኩዌር ኪዩቢክ ሴሉ ደግሞ 6 ገጽ ስላሉ 6 ሲባዛ በ4 24 አርቢትራሪ ዩኒት ስኩዌር ይመጣል። ቮሊዩሙ ግን ሌንግዝ ታይምስ ብሪዲዝ ታይምስ ሄይት ነው። 2 አርቢትራሪ ዩኒት ሲባዛ 2 አርቢትራሪ ዩኒት 2 ሲባዛ አርቢትራሪ ዩኒት 8 አርቢትራሪ ዩኒት ኪዩብ ይሆናል ማለት ነው። ስለዚህ ሰርፌስ ኤሪያ ቱ ቮሊዩም ሬሽዮን ማግኘት ከፈለጋችሁ 24 ሲካፈል ለ8 ነው። 24 ሲካፈል ለ8 3 አንደኛ ይሆናል። ስለዚህ ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ 3 1 ይሆናል ማለት ነው። it is half of that of the smaller cell። ስለዚህ ሰርፌስ ኤሪያው ምን እየሆነ መጥቷል ማለት ነው። ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ ዳይሜንሽኑ ደብል በሆነ ቁጥር ሰርፌስ ኤሪያ ቱ ቮሊዩሙ በምን ቀንሷል ማለት ነው? በግማሽ ቀንሷል። ሌላው ሶስተኛውን ሴል በምናይበት ጊዜ ሶስተኛውን ሴል the ratio of surface area to volume ratio of the third cell is in fact 1.5 to 1 ይሆናል። smaller again half of the value of the ratio of the cell with the linear dimension that of the other half of this that are half of this one ማለት አሁንም የሁለተኛው 3:1 ነበር አይደል የሆነው 3:1 የሆነው ከመጀመሪያው 6:1 ስለነበረ በግማሽ ቀንሶ ነው። ሶስተኛው ደግሞ 1.5 የሆነው 3 ሲካፈል ለ2 1.5 ስለሆነ 1.5 ነው በግማሽ ቀንሷል ማለት ነው። የሶስተኛው እንዴት ነው ቮሊዩም የሶስተኛው እንዴት ነው ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ 1.5 to 1 መጣ የሚለውን መረዳት ከፈለጋችሁ መጀመሪያ ምን ነው የምናውቀው? 2 ነበረ 2 አርቢትራሪ ዩኒት ነበረ። ደብል ስናደርገው 4 አርቢትራሪ ዩኒት 4 አርቢትራሪ ዩኒት 4 አርቢትራሪ ዩኒት ነው የሚሆነው። ስለዚህ ኤሪያው ምንድነው የሚሆነው? ኤሪያው ምንድነው? ሌንግዝ ታይምስ ብሪዲዝ ነው። ሌንግዝ ታይምስ ብሪዲዝ ማለት 4 ሲባዛ በ4 ስንት ነው? 16 ነው።
16 ነው 16 ነው ጠቅላላ ስንት ገጽ አለው 6 ገጽ አለው 6 ሲባዛ በ16 ሰርፌስ ኤሪያው 96 አርቢትራሪ ዩኒት ነው ይህ 96 አርቢትራሪ ዩኒት በተጨማሪ ቮሊዩሙም ደግሞ ምንድነው 4 ሲባዛ በ4 ሌንግዝ ታይምስ ብሪዲስ ታይምስ ሄይት ማለት ነው ሶስቱን አባዝተን ማለት ነው እዚህ ጋር በሰራን ሌንግዝ ታይምስ ብሪዲስ ታይምስ ሄይትን ተጠቅመን 4 ሲባዛ በ4 16 ሲባዛ በ4 64 አርቢትራሪ ዩኒት 96 ሲካፈል ለ64 1.5 ይመጣል ማለት ስለዚህ 1.5 ዶት 1 ይሆናል ማለት ነው ስለዚህ ምን እየሆነ የመጣው ማለት ነው ሰርፌስ ኤሪያ እየጨመረ በሄደ ቁጥር ሰርፌስ ኤሪያ ቱ ቮሊዩም ሬሾ ምን እየሆነ መጣ ማለት ነው እየቀነሰ መጣ ስለዚህ ዳይሜንሽናቸው ደብል እየሆነ በመጣ ቁጥር ሰርፌስ ኤሪያ ቱ ቮሊዩም ሬሾ እየቀነሰ ነው የመጣው በግማሽ እየቀነሰ ነው የመጣው ምንድነው ዳይሜንሽኑ ደብል እየሆነ በሄደ ቁጥር ሰርፌስ ኤሪያ ቱ ቮሊዩም ሬሾ በግማሽ እየቀነሰ ይመጣል ይሄንን አንደርስታንድ በማድረግ እዚህ ጋር አክቲቪቲ 4 አለ ካን ዩ ስፖት ኤ ትሬንድ ይላል እዚህ ጋር ምንድነው ካልኩሌት ዘ ሰርፌስ ኤሪያ volume and surface area to volume ratio for cubes with linear dimension ranging from ከ1 እስከ 10 ያሉ ሊኒየር ዳይሜንሽኖችን አርቢትራሪ ዩኒት በማስቀመጥ አንድ አርቢትራሪ ዩኒት ሁለት አርቢትራሪ ዩኒት 3 እያላችሁ እስከ 10 አርቢትራሪ ዩኒት በማድረግ ምንን ስሩ ነው ፈልጉ የሚለው ሰርፌስ ኤሪያውን ቮሊዩም እና ሰርፌስ ኤሪያ ቱ ቮሊዩም ሬሾን ፈልጉ ዳይሜንሽኑ ምንድነው ኪዩብ የሆነ ሴል ነው በኪዩብ የሆነ ሴል ስለዚህ ከላይ ባየነው ምሳሌ ከ1 እስከ 10 አድርጋችሁ ፕራክቲስ አድርጉ ናው ፕሎት ኤ ግራፍ ፎር ዩ ለግራፋችሁ ለሪዛልታችሁ ግራፍ ፕሎት አድርጉለት ነው plot a linear dimension on the x linear dimension x horizontal axis አድርጉት and plot linear dimension on the x horizontal axis and surface area to volume ratio on the y vertical axis እና describe the trend carefully ነው የሚለው ይሄን ነገር ለመስራት እዚህ ጋር ምሳሌ እንዲሆናችሁ linear dimension አለ linear dimension 1 2 3 4 etc ብሎ እስከ 10 ተቀምጧል area of one side length times breadth ነው one side total surface area ምንድነው ኪዩብ ስለሆነ 6 ገጽ ሳለው 6 ሲባዛ 1 ታይምስ ሌንግዝ ታይምስ ብሪድዝ ነው ቮሊዩሙ ደግሞ ሌንግዝ ታይምስ ብሪድዝ ታይምስ ሄት አድርጋችሁ ሰርፌስ ኤሪያ ቱ ቮሊዩም ሬሺዮ ሰርፌስ ኤሪያውን ለቮሊዩም በማካፈል ታገኛላችሁ ማለት ለምሳሌ ሊኒየር ዳይሜንሽኑ 1 በሚሆንበት ጊዜ ኤሪያ ኦፍ ዋን ሳይድ ምንድነው 1 አርቢትራሪ ዩኒት ታይምስ 1 አርቢትራሪ ዩኒት ነው 1 ነው ማለት ነው ነገር ግን ቶታል ሰርፌስ ኤሪያው 6 አርቢትራሪ ዩኒት ነው ቮሊዩም ምንድነው የሚሆነው 1 arbitrary unit times 1 arbitrary unit times 1 arbitrary unit ነው 1 arbitrary unit cube ነው ስለዚህ surface area to volume ratio 6 ነው surface ኤሪያችን ስንት ነው 6 ነው ቮሊዩማችን ደግሞ 1 ስለሆነ 6 ነው አሁንም 2 በሚሆንበት ጊዜ area of one side ምንድነው 2 times 2 ነው አይደል 2 times 2 4 አለ ስለዚህ ኤሪያችን ቶታል surface ኤሪያችን 4 ሲባዛ በ6 24 ነው ቮሊዩማችን ሌንግዝ ታይምስ ብሪድስ ታይምስ ሄት ነው ስለዚህ 2 ሲባዛ በ2 4 ሲባዛ በ2 8 24 ሲካፈል ለ8 3 ነው አሁንም እዚህ ጋር ምን አለ 3 አለን አይደል ኢነር ዳይሜንሽናችን ኤሪያ ኦፍ ዋን ሳይድ 3 3 ታይምስ 3 ነው 3 ታይምስ 3 ማለት 9 ነው 9 ሲባዛ በ6 ስንት ነው 9ን በ6 ስታባዙት 54 ነው 54 ቮሊዩማችን ደግሞ ምንድነው የሚሆነው ቮሊዩማችን ምንድነው እያንዳንዱ 3 ስለሆነ 3 ሲባዛ በ3 9 ሲባዛ በ3 27 ነው 54 ለ27 ስታካፍሉ ስንት ጊዜ ይመጣል 2 ይመጣል እያላችሁ እስከ 10 ድረስ በዚህ መንገድ መስራት ትችላላችሁ ሌላው እዚህ ጋር እንድትገነዘቡት የምፈልገው so does it matter if the surface area to volume ratio changes ስለዚህ ይህ surface area to volume ratio ቢቀየር ማተር ያረጋል የሚል ነገር መገንዘብ ያስፈልጋል አዎ በትክክል ማተር ያረጋል changing the surface area to volume ratio matters የሴል ሳይዞች ቼንጅ ሲያደርግ አንዱ ኮንሲኩዌንሱ ምንድነው የሰርፌስ ኤሪያ ቱ ቮሊዩም ሬሺዮ ቼንጅ ያደርጋል የቼንጅ ማድረግ ደግሞ ማተር ያደርጋል to answer this question ይህን ጥያቄ ለመመለስ we must think about the function of the surface area of the cell and the volume of the cell ይህንን surface area to volume ratio
መለወጡ ማተር ያደርጋል የሚለው ነገር ለመመለስ መጀመሪያ የሰርፌስ ኤሪያ ኦፍ ዘ ሴል እና ቮሊዩም ኦፍ ዘ ሴል የሚሰጡት ጥቅም ምንድነው የሚለው ነገር ማወቅ ያስፈልጋል። ስለዚህ ሰርፌስ ኤሪያ ኦፍ ዘ ሴል ምንድነው ጥቅሙ፣ ቮሊዩም ኦፍ ዘ ሴል ጥቅሙ ምንድነው የሚለው መገንዘብ ያስፈልጋል። ይህንን በደንብ የሚገልጽልን it is best understood if we think of just one function። ይህንን በደንብ አንደርስታንድ ለማድረግ የአንድ ሴልን ፈንክሽን ብናይ ጥሩ ነው። ይህም ሪስፓይሬሽንን ብናይ ይህንን ነገር በደንብ ይገልጽልናል። ሪስፓይሬሽን a cell respires to release energy to drive all other cellular process that takes place። ሪስፓይሬሽን በሪስፓይሬሽን ጊዜ ሴሎች ሪስፓየር ያደርጋሉ። ለምን? ኢነርጂን ሪሊዝ ለማድረግ። ኢነርጂ ሪሊዝ ተደረገ ማለት ደግሞ ሌሎች ሴሉላር ፕሮሰሶች ቴክስ ፕሌስ ይሆናሉ። ስለዚህ ሌሎች ሴሉላር ፕሮሰሶች ቴክስ ፕሌስ እንዲሆኑ ኢነርጂ ያስፈልጋል። ይህ ኢነርጂ ሪሊዝ የሚደረገው ደግሞ በምንድን ነው? በሪስፓይሬሽን ነው። ይህንን አንደርስታንድ በማድረግ ኢፍ ኢት ካንት ሪሊዝ ኢነፍ ኢነርጂ፣ ሴሎቹ ኢነፍ ኢነርጂ ሪሊዝ አላደረጉም ማለት this other process will slow down and the cell may die ማለት ነው። ስለዚህ ሪስፓይሬሽን ቴክስ ፕሌስ አልሆነም ማለት ሴሎች ኢነርጂ ሪሊዝ አላደረጉም ማለት ምንድነው? ሌሎቹ ፕሮሰሶች በሙሉ ስቶፕ ይሆናሉ፣ ያቆማሉ፣ ሴሎች ይሞታሉ። ሶ ኢነር ዶር ቱ ሪስፓየር ደግሞ ሴሎች ደግሞ ሪስፓየር ለማድረግ ምን ይፈልጋሉ? ኦክሲጅን ያስፈልጋቸዋል። ይህ ኦክሲጅን ደግሞ ወደ ሴሎች ውስጥ የሚገባው በሰርፌሳቸው ኦክሲጅን በሰርፌሳቸው ከገባ ሰርፌስ ኤሪያ ኦክሲጅንን ለመቀበል ምን ያደርጋል ማለት ነው? ማተር ያደርጋል ማለት ነው። ስለዚህ ይህንን ግንዛቤ ማስገባት ቮሊዩሙን ነው። the volume determines how much activity there is in a cell። ቮሊዩሙ የሚገልጽልን በሴል ውስጥ ምን ያክል አክቲቪቲ እየተካሄደ ነው ወይም ምን ያክል አክቲቪቲ ይካሄዳል የሚለውን ነገር ነው የሚገልጽልን ቮሊዩም። ሶ a large cell ማለት ትልቅ ሴል ነው ማለት will have more process happening። አንድ ሴል ትልቅ ነው ማለት more process ይካሄዳል ማለት or at least the same process happening faster than a smaller cell። አንድ አይነት ፕሮሰሰሮችን ለትልቅ ሴል እና ለስሞል ሴል ብንሰጣቸው ትልቁ ሴል ቶሎ በፍጥነት ይጨርሰዋል ማለት ነው። በሌላ መንገድ ለአንድ ትልቅ ሴል እና ለስሞል ሴል ተመሳሳይ የሆነ ፕሮሰስ ብንሰጣቸው ትልቁ ሴል በአጭር ይጨርሰዋል ማለት ነው። ወይም ደግሞ ላርጅ ሴል በሌላ መንገድ ብዙ ፕሮሰሶችን ማከናወን ይችላል በአጭር ጊዜ ማለት ነው። ወይም ደግሞ ተመሳሳይ የሆነ ፕሮሰስን ለሁለት ሴሎች ቢሰጥ ትልቁ ላርጁ ሴል በአጭር ጊዜ ያጠናቅቃል በፍጥነት ማለት ነው። So the amount of energy that must released in respiration is therefore decided largely by the volume ማለት ነው። So amount of energy that must released in respiration በሪስፓይሬሽን ጊዜ amount of energy release የሚደረገው በምን ይወሰናል ማለት ነው? በላርጅ volume of the cell። በሴሉ ላርጅሊ ማተር የሚደረገው በቮሊዩም ነው ማለት ነው። ስለዚህ ትልቅ ቮሊዩም አለ ማለት ብዙ ኢነርጂ ሪሊዝ ይደረጋል ማለት ነው። እዚህ ያለው ሌላው the amount of oxygen that can be delivered into the cell is decided by largely how much the surface area there is። ስለዚህ the amount of oxygen that can be delivered into the cell is decided largely by how much surface there is, since it is through the surface of the cell that the oxygen does። ወደ ሴል ውስጥ የሚገባውን የኦክሲጅን መጠን ላርጅሊ ዲተርማይን ወይም አፌክት የሚያደርግልን ሰርፌሱ፣ ምክንያቱም ኦክሲጅን የሚገባው በሰርፌሱ ስለሆነ። ይህ ማለት ምንድነው? a large surface area to volume ratio means large surface area to volume ratio ነው ማለት that is likely that the surface will be able to supply the oxygen demand of the cell። ሰርፌሳችን ሰርፌስ ኤሪያው ከቮሊዩም ሬሽዮ ጋር ስናየው ትልቅ ነው ማለት ቮሊዩሙ አነስተኛ ስለሚሆን ሰርፌስ ኤሪያችን ኦክሲጅን ዲማንዳችንን ዲተርማይን ያደርግልናል። but at the cell increase in size ነገር ግን ሴሉ በሳይዙ እየጨመረ በሄደ ቁጥር
ሴሉ በሳይዙ እየጨመረ በሄደ ቁጥር the volume increase faster than the surface area ቮሊዩሙ ከሰርፌስ ኤሪያው በጣም እየጨመረ ይሄዳል። ስለዚህ ቮሊዩሙ በጣም እየጨመረ ሄደ ማለት የሴሉ ዳይሜንሽን ሲጨምር ሰርፌስ ኤሪያችን ከሰርፌስ ኤሪያው ይልቅ ቮሊዩሙ በጣም ስለሚጨምር the surface area to volume ratio decrease ያደርጋል። the surface area to volume ratio ቀነሰ ማለት ደግሞ how will this affect the ability of the cell to release the energy is needed? ታዲያ surface area to volume ratio አነሰ ማለት ምን እየሆነ መጣ ማለት ነው? the oxygen supply ዲማንዱ ይቀንሳል ማለት ነው። የኦክሲጅን ሰፕላይ ዲማንዱ ቀነሰ ማለት ደግሞ ሪስፓይሬሽን በሚፈለገው መንገድ ቴክስ ፕሌስ አይሆንም ማለት ነው። ስለዚህ ባዮሎጂስቶች አንጻራዊ በሆነ መንገድ የሚስማሙት a large surface area to volume ratio ሲኖር ነው። a large surface area to volume ratio አለ ማለት that is likely that the surface will be able to supply the oxygen demand of the cell. ሰርፌሱ ሴሉ የሚፈልገውን ያክል ኦክሲጅን ማቅረብ ይችላል ማለት ነው። ነገር ግን ሰርፌስ ኤሪያ ቱ ቮሊዩም ሬሾ አነሰ ማለት የሴሉ ሰርፌስ ሴሉ የሚፈልገውን ያክል ኦክሲጅን ማቅረብ ይችላል። ሴሉ ደግሞ የሚፈልገውን ኦክሲጅን አላገኘም ማለት ሪስፓይሬሽን ቴክስ ፕሌስ አይሆንም፣ ኢነርጂ ሪሊዝድ አይሆንም፣ በሂደት ሴሎች ሊሞቱ ይችላሉ። ስለዚህ ኪ አይዲያ ተብሎ የተቀመጠላችሁ think of this surface area to volume ratio in terms of supply and demand ፍላጎትና አቅርቦት የሚመጣጠኑበት በሰርፌስ ኤሪያ ቱ ቮሊዩም ሬሽዮ ነው። ስለዚህ ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ ሃይ ነው ማለት ሴሉ የሚፈልገው ዲማንድ አለ፣ በዲማንዱ ልክ ኦክሲጅን ሰፕላይ ነው። አነስተኛ ነው ማለት ግን ሰርፌስ ኤሪያ ቱ ቮሊዩም ሬሽዮ አነስተኛ ነው ማለት ግን ቮሊዩሙ ይጨምራል። ቮሊዩሙ ጨመረ ማለት ሴሉ ብዙ ኦክሲጅን ዲማንድ ይፈልጋል። ሰርፌስ ኤሪያው በዛው ልክ ስለማይጨምር የሚፈልገውን ፍላጎት ያክል ዲማንዱን ያክል ሰፕላይ መሆን ስለማይችል it will affect the cell metabolic reaction። ስለዚህ ሴል ዲማንድ ፎር ኦክሲጅን አለው። ሴል have a demand for oxygen። የሴል ዲማንድ አለው፣ ፍላጎት አለው፣ ኒድ አለው ለኦክሲጅን። ሰፕላይ የሚያደርግለት ደግሞ ማን ነው? ሰርፌሱ ነው ማለት ነው። the surface area of the cell ነው ሰፕላይ የሚያደርገው። ስለዚህ ሰርፌስ ኤሪያው በጣም እየጨመረ በሄደ ቁጥር ብዙ ሴሎች ብዙ ኦክሲጅን በደንብ ማግኘት ይችላል። ኦክሲጅንን ሴሎቹ አብዞርብ ማድረግ ይችላሉ። ሰርፌስ ኤሪያው አልጨመረም ማለት ቮሊዩሙ እየጨመረ ሄደ ማለት ግን ምንድነው ማለት ነው? የኦክሲጅን ፍላጎቱ በጣም ይጨምራል፣ ግን ሰፕላይ የሚያደርግለት ነገር ያንሳል። ስለዚህ በብዛት ባዮሎጂስቶች የሚሰማሙት a large surface area to volume ratio means that is likely that the surface will be able to supply the oxygen demands of the cell ማለት ነው። ፍላጎትና አቅርቦት ይመጣጠናል ማለት ነው። ስለዚህ ይህንን ይመስላል። በቀጣይ ሪቪው ኩዌሽኖችን እናያለን። choose the correct answer from A to D. Question number 1. A compound microscope differs from a simple microscope in that it always has. ስለዚህ ኮምፓውንድ ማይክሮስኮፕ የተባለበት ምክንያት ምንድነው? ሁለት ሌንሶች ስላሉት ነው። አንደኛው ኦኩላር ሌንስ እና ኦብጀክቲቭ ሌንስ ስላለ ነው። ሁለት ሌንሶች አሉት። መልሱ ሲ ነው። ቦዝ ኦኩላር እና ኦብጀክቲቭ ሌንስ ስላለ ነው። ሲምፕል ማይክሮስኮፕ ያለው ኦንሊ ምንድነው? ኦኩላር ሌንስ ብቻ ነው ያለው፣ ኦብጀክቲቭ ሌንስ የለውም። The word cell was first coined by Robert Hooke when he examined the word cell የሚለው ስም መጀመሪያ coined የሆነው በሮበርት ሁክ ነው። መቼ? when he examined the early compound microscope በዘካሪያስ ጄንሰን ነው የፈርስት ኮምፓውንድ ማይክሮስኮፕ ዲስከቨር የተደረገው። በነዛ በዘካሪያስ ጄንሰን ሪሰንትሊ
ወይም early discover ባደረጋቸው ማይክሮስኮፕ በመጠቀም the word cell መጀመሪያ ኮይን አድርጓል። እነሱ የሚያያቸው ምንም በማየት ነው። B dead cell in the cork tissue በማየት ነው። the answer is B. Question number 3. Anton van Leeuwenhoek saw what he called animalcules and tiny animalcules. These were respectively ምኖች ናቸው? The answer is D. animalcules ብሎ የሰየማቸው moving unicellular organisms protocticians ሲሆኑ tiny animalcules ብሎ የሰየማቸው ግን ባክቴሪያዎች ናቸው። animalcules ማለት protocticians ናቸው። tiny animalcules ግን ባክቴሪያ መሆኑን ማወቅ አለባችሁ። Question number 4. In 1824, René Dutrochet stated that በ1824 René Dutrochet state ያደረገው all living things are made of cell. The answer is B. Question number 5. The first cell theory stated by Sheldon and Schwann was not completely accurate because it held that cell form by cell free formation ስላለ ነው። The first cell theory stated by Sheldon and Schwann was not completely accurate because it held that A. All living things are made of cell. That's true. The cell is a basic unit of living things. That's true. C. The cell retains a dual existence. That is true. መልሱ cell form by cell free formation. Spontaneous generation የምንለው ማለት ነው። ይሄ spontaneous generation የሚባለው አስተሳሰብ ውቁ ነው። The answer is D. Question number 6. The first correct cell theory was proposed by Virchow. The first correct cell theory was proposed by Rudolf Virchow ይባላል። የጀርመን ዶክተር ነው። በቀዶ ጥገና ብዙ ምርምሮችን ያደረገ ዶክተር ነው። ሌላው to convert millimeter to micrometer ከሚሊሜትር ቀጥሎ የምናገኘው smallest unit micrometer ነው። በአንድ ሺህ ማባዛት ነው። The answer is D. The answer is D multiplied by 1000. Question number 8. 40 divisions on the scale of an eyepiece graticle corresponds to 16 divisions on the stage micrometer. Each small division on the stage micrometer is 10 micrometer. 4 cell feet across 40 divisions of the eyepiece graticle. The length of each cell is ይህንን ለመስራት 40 division of the eyepiece graticle እኩል ይሆናል 16 small division of micrometer። ይህ 40 division of the eyepiece graticle 16 small division of micrometer ከሆነ ሁሉንም እዚህ ጋር አንዱ small division of micrometer ስንት ይሆናል ብላችሁ መፈለግ ትችላላችሁ። 40 division of eyepiece graticle 16 small division of micrometer ከሆነ ስንቱ question mark አድርጋችሁ question mark በማድረግ how many small division ይሆናል። ያ ማለት ምንድነው? 40 division of the eyepiece graticle 16 small division of micrometer ከሆነ በሌላ መንገድ አንዱ ማይክሮሜትር ዲቪዥን ስንት ግራቲኩል ነው የሚለው መፈለግ ትችላላችሁ። 40 ዲቪዥን ኦፍ አይፒስ ግራቲኩል 16 ስሞል ዲቪዥን ኦፍ ማይክሮሜትር ከሆነ አንዱ ስንት ይሆናል ብላችሁ ብትሰሩ 40 ሲካፈል ለ16 40 ሲካፈል ለ16 ደግሞ 2.5 ስለዚህ 2.40 ሲካፈል ለ16 2.5 ስለዚህ each small division of stage micrometer ማለት ነው አንዱ 2.5 ነው 2.5 ነው። ከዚህ በተጨማሪ ደግሞ each small division of the stage micrometer 10 ነው 10 micrometer ነው። ስለዚህ አንዱ ማይክሮሜትር ወይም አንዱ ማይክሮሜትር ዲቪዥን
አንዱ ማይክሮሜትር ወይም አንዱ ማይክሮሜትር ዲቪዥን 10 ማይክሮሜትር ከሆነ አንዱ ማይክሮ ዲቪዥን 10 ማይክሮሜትር ከሆነ አንዱ ግራቲኩል ስንት ይሆናል ብላችሁ ካልኩሌሽን ሰሩ። አንዱ ግራቲኩል ስንት ይሆናል ብላችሁ ካልኩሌሽን በሚሰሩበት ጊዜ 10 ሲካፈል ለ2.5 ይሆናል። 10 ሲካፈል ለ2.5 ምንድነው? 4 ይሆናል። 4 ማይክሮሜትር ይሆናል። ይህ 4 ማይክሮሜትር ደግሞ በመያዝ አራቱ ሴሎች 40 ዲቪዥን ናቸው። አራቱ ሴሎች 40 ዲቪዥን ናቸው። 40 ዲቪዥን ከሆኑ አራቱ ሴሎች 4 ሴል ፊት 40 ዲቪዥን ከሆነ አራቱ ሴሎች 160 ማይክሮሜትር ይሆናሉ ማለት ነው። እነዚህ አራቱ ሴሎች 40 ዲቪዥን ናቸው። አራቱ ሴሎች 40 ዲቪዥን ናቸው። ምን ማለት ነው? አንድ ሴል ዲቪዥን ኦፍ ግራቲኩል 4 ማይክሮሜትር ስለሆነ 40 ዲቪዥኑ ስንት ይሆናል ብለን እንሰራ ሌንግዙ 160 ማይክሮሜትር እናገኛለን። ስለዚህ አራቱ ሴሎች በ160 ማይክሮሜትር ውስጥ ነው የሚገኙት። አራቱ ሴሎች በ160 ማይክሮሜትር ውስጥ ይገኛሉ። ስለዚህ አንዱ ሴል ስንት ይሆናል ብላችሁ ስትሰሩ 160 ሲካፈል ለ4 4 ማይክሮሜትር ይሆናል። 40 ማይክሮሜትር ይሆናል። 160 ሲካፈል ለ4 40 ማይክሮሜትር ይሆናል። የአንሰር ኢዝ ቢ። ግልጽ እንዲሆንላችሁ ልደምላችሁ 40 ዲቪዥን ኦፍ አይፒስ ግራቲኩል 16 ስሞል ዲቪዥን ማይክሮሜትር ነው። ይህ ማለት ምንድነው? አንዱ ማይክሮሜትር ዲቪዥን 2.5 ዲቪዥን ኦፍ አይፒስ ግራቲኩል ነው ማለት ነው። ይህንን በማይንዳችሁ በመያዝ አንድ ማይክሮሜትር ደግሞ 10 ማይክሮሜትር ነው። አንድ ማይክሮሜትር ደግሞ 10 ማይክሮሜትር ከሆነ 10 ማይክሮሜትር 2.5 ግራቲኩል ነው ማለት ነው። 10 ማይክሮሜትር 2.5 ግራቲኩል ከሆነ አንዱ ግራቲኩል ስንት ማይክሮሜትር ይሆናል ብላችሁ ክሪስ ክሮስ ስትሰሩ ስንት ይመጣል ማለት ነው? 10 ሲካፈል ለ2.5 4 ማይክሮሜትር ታገኛላችሁ። ስለዚህ አንድ ግራቲኩል ስንት ነው? 4 ማይክሮሜትር ነው ማለት ነው። አንድ ግራቲኩል 4 ማይክሮሜትር። ይህ ማለት ነው ዋን ሴል ዲቪዥን ኦፍ ዘ አይፒስ ግራቲኩል ኢዝ 4 ማይክሮሜትር ነው ማለት ነው። ይህንን ኮንሴፕት በመያዝ ዋን ሴል ዲቪዥን ኦፍ ኤ ግራቲኩል ኢዝ 4 ማይክሮሜትር ከሆነ አንድ ሴል ዲቪዥን ኦፍ ኤ ግራቲኩል 4 ማይክሮሜትር ከሆነ 40ው ዲቪዥኑ ስንት ማይክሮሜትር ይሆናል? 40ው ዲቪዥኑ ሌንግዙ 160 ማይክሮሜትር ይሆናል። ስለዚህ አራት ሴሎችን በ40 ዲቪዥን ኦፍ ዘ አይፒስ ግራቲኩል አገኘን ማለት አራት ሴሎችን ያገኘነው በ160 ማይክሮሜትር ነው ማለት ነው። አራት ሴሎችን በ160 ማይክሮሜትር አገኘን ማለት አንድ ሴል በአንድ ሴል ውስጥ ስንት ነው የሚለውን ስንፈልግ ምን ይሆናል ማለት ነው? 160 ሲካፈል ለ4 እኩል ይሆናል 40 ማይክሮሜትር። the answer is B. Question number 9. Cube A has a slide measuring 3 mm. Cube A has a side measuring 3 mm. Cube B has a side measuring 12 mm. The surface area to volume ratio of a cube when corresponds to cube B is 4 times smaller. 4 times smaller ነው። በአራት እጥፍ ስለጨመረ ሰርፌስ ኤሪያ ቱ ቮሊዩም ሬሾ በአራት ይቀንሳል። ደብል ሲጨምር በአርቢትራሪ ዩኒት እየሰራንበት ደብል ሲሆን በስንት ነው የቀነሰው? ደብል ሲሆን በሃፍ ቀነሰ። አሁንም ደብል ሲሆን በሃፍ ነው የቀነሰው። አሁንም ምንድን በስንት እጥፍ ነው ያደገው? ይሄ በአራት እጥፍ ነው። ከ3 ሚሊ ሜትር ወደ 12 ሚሊ ሜትር በአራት እጥፍ ነው የጨመረው። በአራት እጥፍ ያንሳል ማለት ነው። the surface area to volume ratio of the cube will corresponds to 4 times smaller. ሌላው question number 10. The surface area to volume ratio of a cell is important because it is a measure of the surface area to volume ratio of a cell is important because it is a measure of
how efficient the cell is obtaining the oxygen it needs for the respiration አንድ ሴል ምን ያክል ኦክሲጅንን ኦብቴን የሚያደርጋን ለሪስፓይሬሽን የሚለውን ነገር ምን ያደርጋን ሜጀር ያደርጋን the answer is C surface area to volume ratio ከፍተኛ ነው ማለት ሴሉ የሚፈልገውን ያክል ኦክሲጅን ሰፕላይ ይሆንለታል ስለዚህ የሚፈልገው ኦክሲጅን ለሪስፓይሬሽን አለ የሚለውን ነገር ሜጀር ያደርግልናል ማለት ነው ሪቪው ኩዌሽኖቹ ይሄን ይመስላሉ በቀጣዩ ቪዲዮአችን 4.2 ታይፕስ ኦፍ ሴልስ የሚለውን ርዕስ ይዘንላችሁ እንቀርባለን በዚህ ሴክሽን እስከምንገናኝ ድረስ እንደተለመደው ቻናላችንን ሰብስክራይብ ላይክ ኤንድ ሼር ማድረግ እንዳትረሱ በቀጣዩ ቪዲዮ እስከምንገናኝ ድረስ ቻው እናመሰግናለን